ዝም ብሎ ራስን ከመንገድ ከመቅደስ ላይ ከተራራ ላይ ከመንገድ ላይ ወደ ገደልን ራስ መወር ማለት ዝም ብሎ እግዚአብሔር ራሴን እንደጠብቅ አይምሮ ሰርቶልኛል። አይን አለኝ የማይበት፣ አይምሮ አለኝ የማስብበት፣ እግር አለ እግር ያላለቀ በእጅ የሚይዝበት ሰጥቶኛል። እንደመረመር አድርጎኝ እንደጠነጠቅም ነግሮኛል። ይሄ ዝም ብሎ ራስን በራስ ያደነኛል ያደነኝ ብሎ ራስን ማለት መፈታተን ነው። ይሄ እግዚአብሔርን ያላግባል። እግዚአብሔር አምላክን አትፈታተኑ ብሎ ተጽፏል። መታው፣ አሳፈረው። ጥቅስ ለጥቅስ እኛም ክርስቲያኖች እንደዚህ ነው። ይሄ ነገሩ ስለሌለ ኢየሱስን እያመናችሁ እንዳላመናችሁ ይመስላችኋል። ኢየሱስን ተቀበ ድንሃል ሲሏችሁ ከድነት ወደ ሞት ስትሄዱ የዳናችሁ ይመስላችኋል። ለምን አታውቁማ? እናውቁማ። መጀመሪያ ራሱ ማወቅ ያስፈልጋል። ወይ ደግሞ የሆነ ተጽዕኖ አለብን፣ አይናችን የጋረደን ነገር አለ፣ ሞራ አለበት፣ ትክክለኛውን ነገር እንዳናይ ማለት ነው። እንፈተናለን። ነገር ግን በደንብ የገባው ሰው ይሄ እንግዲህ ምንድን ነው? አንደኛ ኃይለኛውን ዲያብሎስን ሰይጣንን ጌታችን ኢየሱስ ክርስቶስ ነግሶ የነበረውን እያሸነፈ ድል እያደረገልን ነው። ባርኮ እየሰጠን ነው። ድል ማድረግን ማለት ነው። አለመፈተንን፣ ፈታኝ ማሸነፍን፣ ተንኮለኛ ኃጢአትን ማጥፋትን ማለት እያደረገልን ያለው ደግሞ ትምህርትም እያስተማረን ነው። እንዴት ጠንቃቆች መሆን እንዳለብን፣ እንዳንስት ሰይጣን ከመንገድ እንዳያወጣ፣ ሰይጣንም ደግሞ እንዴት አድርጎ የሰው ልጆች እንደሚያጠም እንድንነቃ እያስተማረን ነው። ይሄ ነው ሐዘን ወርቡላ ነው። ጌታን አምላክን አጥፋ ብሎ ተጽፏል አለዋል። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። ሰይጣን መሻርፋል፣ መሻቆማል፣ መይ ተስፋ ይቆርጣል። እኛ እንደ ቦር የሰይጣን ያህል እንኳ ተስፋ የለን። እኛ ትንሽ ነገር ከሞከር ወዲያው ለተስፋ የምንቆርጠው አንድ ችግር ከመጣ ብን እንዲሁም እውነትም እግዚአብሔር የለም እውነትም እንትንጨም ዞ እንጠራጠር ነበር ማለት ነው። ያ በቀላሉ እንፈተናለን። አንድ ጥቅስ ቢጠስ እናቅማማለን፣ በሁለተኛው ጥቅስ ተንደን እንሄዳለን፣ ገደል እንገባለን። አንደኛ አናውቀው፣ ሁለተኛ ደግሞ ሲመጣብን ዝም ብሎ በደረቁ አይመጣብንም። በጥቅም በስልጣን በልዩ ልዩ በፍቶታችን ነው የሚመጣብን። ትዕቢተኞች በሆንበት ቤት ነው፣ ሰሰተኞ በስሰት ነው ይመጣ። ፍቅረ ነዋይ ገንዘብ ወዳጆች ከሆነ ገንዘብ ማለት ብዙ ነው፣ መቁጠር ወረቀቷ ብቻ አይደለም። በአጠቃላይ ይጠቅመናል ብለን የምንለው ነገር ሁሉ ገንዘብ ነው። በፍቅረ ነዋይ ተመስሎ ነው የሚመጣው፣ ግን ጥቅሱን አዘጋጅቶ ነው። ስለዚህ እኛ ክርስቲያኖች ተጠንቀቁ፣ ልንጠነቀቅ ሰይጣንን ዲያብሎስን ልናውቅበት ይገባል። አንድ ሰው ቢሰድባቸው ሰው አይደለም የሰደባቸው፣ ሰው ቢጠላቸው ሰው አይደለም የጠላቸው፣ በእሱ ያለ ሰይጣን ነው ዲያብሎስ ነው። ያን ሁሉ ጥይቱን መምቻውን ሰጥቶናል። ጠላትን ውደድ ብሎናል። በመውደድ እናሸንፈዋለን። ታገስ፣ በትዕግስት እናሸንፈዋለን። ጸልይ፣ በጸሎት እናሸንፈዋለን። ጽና፣ በጽናት እናሸንፈዋለን። ኧረ ስንቱ ስንቱ የተማርነው ችግሩ አተኳኮሱ ነው የማንችልበት እንጂ ጥይቱን በእጃችን አለ፣ ጠመንጃውም አለ፣ ስልጠናውም አለ። ግን በጣም መተንኮሱን አንችልም፣ ወይ እንረሰዋለን፣ ወይ ከርፋፎች እንሆናለን። ይሄ ነው እግዚአብሔር ከዚህ ይሰውረ። ዲያብሎስ ደግሞ እጅግ ረጅም ወደሆነ ተራራ ወሰደው። የዓለምን መንግስታት ሁሉ ክብራቸውን ማሳይቶ ወድቀህ ሰግድልኝ፣ ይህን ሁሉ እሰጥሃለሁ። ተመልከቱ፣ አድርግ እሰጥሃለሁ። እንግዲህ ሰይጣን ተመልከቱ፣ ሰውን የሚያሳስተው በጥቅም ነገር ነው። በአጠቃላይ ሲታይ ወይ በኃይል በችሎታ ነው የሚመጣው። እዚያ ጋር በዳቦ በምግብ በስስብ እንጀራ፣ እዚህ ጋር ደግሞ የዓለምን መንግስታት አድርጎ ክብሩን ስልጣኑን ሁሉ አመጣው። አዎ እና ወደ ረጅም ተራራ ላይ ወሰደው። ረጅም ወደ ተራራ ላይ ወስዶ እንዲያየው ማለት ነው። ውሸት ምትሃት ነው፣ ውሸት ነው፣ ውሸት ነው። አንዳንድ ጊዜ ሰይጣን ጨለማውንም ብርሃን አድርጎ ያሳያቸዋል፣ ገደሉም ሜዳ አድርጎ ያመጣላቸዋል። አንድ እርምጃ ክህደት ብትሄዱ የተሻለ ነገር እንደምታገኙ ወይ ደግሞ ያንን ነገር ባታረው ለእውነት ብላችሁ እጅግ የምትጎዱ የምትዋረዱ የምትለዩ የምታጡ ከሰው የምታንሱ አድርጎ ያሳያቸዋል።
አለ በውስጡ ወስጣችን ሰይጣኑ ፍላጎ ገብቶም ያደረገው ነገር አለ። አብ የሰይጣን ነረጥ ውጊያችን ከደምና ከስጋ ጋር አይደለም ያለው ሐዋርያው። ከስጋና ከደም ጋር ከረጅሙ ከሰይጣን ከማይታየው ጋር ነው ተመስሎ ከሚመጣው ጋር እኔ ምን ደዋጋው። አብ ክርስቲያኖች በክርስቶስ ረቂቃን ሆነ አለባቸው። ሰበበኞቹን አለባቸው። አስተዋዮች ሆነ አለባቸው። ታጋዥ ሆነ አለባቸው። መቸኮል የለም። መቤታችን አልቸኮለችም። አሁንም እጠቅሳታለሁ። እንዴት ያለ ሰላምታ ነው ያለችው። እዚህ ጋር ሰይጣን ድጋም ወደጋም እንዳሳምነው እሱም መቤታችን በመከራ ላይ ያሳምናል። መንፈሳዊት ስለሆነች ነው። ብስል ስለሆነች ነው። ሔዋንን እናቷን ከገነት ያስወጣው በዚያ እንደሆነ ስለምታውቅ ቶሎ አላመነችም። ከእግዚአብሔር ዘንድ ተልኬናል። እንዴት ይሆናል? ለእግዚአብሔር የሚሳነው ነገር የለም። እኔ ወንድ አላውቅም አለች። አንተ የምትለው ነገር ሁሉ አይሆንም። በሕልሜም በውኔም የለኝ። እኔ እንደ ታቦቱ እንደ መስቀሉ እንደ ነዋየ ቅድሳቱ ቤተ መቅደስ የተሰጠው ለልዩ የሆንኩ ሰው ነኝ። የምትለው ነገርም አይሆንም። ይሁን ከንቱ ውዳሴስ ምንድን ነው የምታወርድልኝ? እኔ ምንድን ነኝ? ባሪያው አይደለሁም ወይ? የባሪያው ሁሉ ካረጋገጠ ካሸነፈ ድል ካረገች በኋላ የባሪያዊቱን ውርደት ተመልክቷልና የታመን የታላቅ ስራ ብርቷልና አሁን በኋላ ትውልድ ሁሉ ያመሰግነኛል ስለ እሱ ብሎ ነው ያለችው። ሰይጣን የለውም። ድሃ ነው፣ መናጢ ነው፣ ምስኪን ነው። እንደሱ ድሃ የሆነ የለም። ከፈጣሪው ተጣልቶ ወደ ምድረ ፋይ ወደ ሲኦል የተጣለ የወደቀ ውድቅ ነው። በእርግጥ በዚህ ዘመን ድሃ ነው ማለት አይቻልም። ዓለምን እየነዳ ዓለም እየገዛ ነው እየተቆጣጠረ ነው መልሶ። አሉታውንም ማየት አለብን። ሊሆንም ድሃ ነው የሆነ ምንም ማለት አለ በእግዚአብሔር ዘንድ ክብር የሌለው የሽፍታ ነው የሚባለው ሰው የሽፍታ እየቀባ እየሰረቀ የሚከብር የሚያገኝ ነገር የሽፍታ እንደ ገንዘብ ዋጋ የለው። በአመፃ የምታገኙት ነገር ሁሉ በረከት ደስታ በርካታ የለው። ግን ዓለም ሁሉ በሱ እየተሳሳተ እየተሸነፈ ብዙን እየነዳ ነው። ጤናማ ጤና የሌለው ክብር ነው፣ ደሃ ነው። ነገር ግን የዓለም መንግስታት ሁሉ አሳየው ሰግድልኝ ነው። ይሄ ነው ትዕቢት የሚባለው። አብ ፍቅረ ማይ ነው እርታ ፍቅረ ማይ ያለብን መንግስታት እንግዲህ ገንዘብ ነው ጥቅም ናቸው እነዚህ ሁሉ። ከዚያ ከተራራ ላይ ውደቅ እንዲህ የሚለውን የአምላክ ነኛው የሚለው ትዕቢት ማለት ይኛው ይኛው ፍቅረ ማይ ገንዘብ መውደድ ነው። ገንዘብ መውደድ ህዝባችንን ከላይ እስከታች ከዳር እስከ ዳር የወጋው ምንድን ነው? ፍቅር ነው። ገንዘብ መውደድ አንደበታችን ለርጉሞ ይዞና አንቆ ይዞናል። ጠበቆች ወቅ እንዳለው ሾ አነቅረው እንዳለው ወጥሮ ይዞናል። የምንገባበትን አተና ተጨንቀናል። ፍቅር ነው አይነ ማለት ነው። እንደምታዩት በየሀገሩ በዓለሙ ላይ ሙስና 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 የሚባለው ይሄ ነው፣ ሌላ ነገር አይደለም። ከደሞዛችን ሌላ ጉቦ ትክክል ያልሆነ ህጋዊ ያልሆነ ገቢ ሰው እንድቶ ማግኘት ያን ሁሉ አሳይ። ብዙዎቹን ሰዎች የእኛ አሽከሮች ብትሆኑ እንደዚህ እንደዚህ እንሾማቸዋለን፣ ሸለም እንዲህ እናደርጋቸዋለን። በሰው ደም ላይ እየተለማመሉ እኔ ልክበር እኔ መቸኝ እንጂ እኔ ቢያልቅ ምን ቸገረኝ፣ እኔ ሌላ ቢበላ ባይበላ ምን ቸገረኝ። አለም ዛሬ ይሄ ነው። በዚህ እየወጋው ነው ያት የሰለጠነው ዓለም እንደዚህ የምንለው ወጃት ያላቀቃል። ሁሉ ደረጃ በደረጃ ይወዳል። እስከ ቤተሰብ ድረስ ይወዳል። እስከ ትዳርቱ ሊገባ ልጅና አባት ሳይቀር እስከ መንግስት ውስጥ ሊገባ የዓለምን መንግስታት ሁሉ በምትሃት ላይ ያስመስልላቸዋል። ተመልከቱ። ታዲያ እንደምታዩት ምትሃት መሆኑን የምታቆለ መመሰላቸው። ዛሬ የከበሩት ሰዎች ነገ ሲዋረዱ ታያላቸው። አንቱ የተባሉት ሰዎች ተዋርደው ታሪካቸው ተዋርዶ በውርደት እንደገና በውርደታቸውም ይደሰቷል። እየተዋረዱ ሰው ሁሉ እየጠላቸው ያንን እጭ ወደ ሞት ምንም የማይመስለ ነውርን የረሱ ሰዎች አሉ። የሚገርም ነው፣ በጣም የሚገርም ነው። እኔ እንዲህ ስለፈልፍ ግን ይህም ከሌላ የተለየው አይደለሁም። ብልጹን ምረዳቸው ተደጉመናል ብላቸው ሁላችን ነው
አቁል እንደው ለምን እንደነጋገር ገስቶናል ጌታ በዚያን ጊዜ እንደገራሽን ሆታለው ዲያብሎስም አቆመ ማለት አይደለም ጌታ ያንተናለው እየተደገና ያደገና ያለው እንደ ጌታ በጌታ ሀገር ተተክቶ እንደ ሐዋርያት የሚያሸንፍ ተሸንፈናል ድል እየተነሳ በቀኝ ግዛ አስር ነው ያለው በእውነት ምንም ማለት ነገር ምንም ማለት እንማር ከመጽሐፍ ቅዱስ ታውቁት ከጋዱ ዓለም ተመልከቱ እለት እለት ከምናየው ነገር ሁሉ አባቶቻችንም ወደሞቻችንም መሪዎቻችንም ህዝባችንም ቢሆን ዛሬ ባለጸጋ የነበረው ነገዳ ይሆናል ሲዋረድ እስር ቤት ሲገባ ሰርጎ ሰርጎ እስር ቤት ይገባል ታዋለው እንደው ስማለ ጥራት አስታውሳላችሁ አንዱ የተባባለው በዛ እስር ቤት መዳል ያሁሉ ገንዘብ እዚያ አላፍራል እኛ እስር ቤት ያለ ነው ያ በቅጣት ነው ወደር ነው የሰው ልጅ ሲወል ያገባ አይገባው አው ይሄ ነውና ለምን እንደነሄን ያመጣው ከራስ ያለደም የዓለምን መንግስታት ሁሉ አሳየውና በትሰግድልኝ ይሄን አረጋለሁ በትሰግድልኝ ይሄን ብታረጉልኝ ይሄን ብትሰሩልኝ እንደዚህ ብትሆንልኝ ይሄን አደርግላችኋለሁ እንግዲህ ይሄን ተንትሩ ዘርዝሩ ወደ ምንዛሪ አስገቡ በተለያየ መልኳ ወስዳችሁ እዩት እዚያ ላይ ተሰጣሽ አንዲስ እንደ ላይ ማሪዎች ምናምን ብታስተው አይ እያንዳንዳችን እያንዳንዳችን ጓዳችን በትንሹ የታመነ በጥቂቱ የታመነ በብዙ ይታመናል እንዳይመስላችሁ አውጽ መስር ማይነት በመጀመሪያ የራስን ያየር ጉድፍ አውጣ ከዚያ በኋላ አጥርተህ ታያለህ እየተጨናበስ እያለቀስ አይን በጉድፍ በኃጢአት ራስ ወርሶ የሌላውን እንዴት ነው ልታይበት ልትመረምር ልትፈርድ የምችለው ነው የሚለው እያንዳንዱ ይሄን ሲሰማ የራሱን ኃጢያ ማንነት ነው ማስተካከል መንቀስ ያለበት አዎ ይሄ ነው ስለዚህ ሰይጣን እንዲያረገ የሌለውን ነገር እንዳላደርጎ እያስመሰለ ያሳየናል ይሰጠናል ብር እያተመ የሚሰጣቸው ሰዎች እንዳለ ታውቃላችሁ አይደል ሰላም የሚባሉ ታውቃላችሁ አይደል ስለምን ታውቃላችሁ አታውቁ ስለ ሰላም መጣሉን ይጥላሉ እንጀራውን ያወጣሉ ደግሞ ወይ ጉድ እንዳታስተምራችሁ እኛ እኮ ከጥሩ ወጥቶም ነው ወጥቶን ለቀም የምናደርገው ይገርማል አሁን ወደዚህ ገብቼ ምታት ምናምን ማስመስ ብያለሁ ጥንቦላ የሚሰራው ስራ ወደዚያ ብገባችሁ ነገ ወደዚያ ነው ብትሄድ አንጀሬ የሰይጣን አሁንም ያለው ህዝብ ቀላል ነው እና ይበትልላቸዋል የሰውን ሀብት የሰውን ንብረት ጭንላቸዋል ለጊዜው ያስደስታቸዋል ሰይጣን ግን ጠላ የሰይጣን ወዳጅ የለም አይምሰላቸው ደስታቸውን አይወድም ከራሱ ጋር በጸበል ቦታም ስናዋላ ነው ይነግራል ያለው ነገር ሁሉ በድክመታችን ነው የሚገባው ድክመት እምነት ጉድለት ከሌለብን ምንም ቦታ የለው ቀዳዳ ድክመት አንድ ትእዛዝ ስታፈርሱ ይገባባቸው ያው ነው አንድ ጸበለ ሲበለዋለን ገብነት ያስወጣቸው ያ ነው አው ስለዚህ ሰይጣን የሌለውን በተሰግደልኝ ሁሉ እሰጣለሁ አለው ያን ጊዜ ኢየሱስ አንተ ሰይጣን ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏል አለው እንዲህ ነው ክርስቲያን እንዲህ ነው መመለስ ያለበት የፈለገው ለምን የዓለም መንግስት አይሆንም ለምን የስልጣን ስልጣን አይሆንም ለምን ብልጽግና አይሆንም ለምን ወርቅ አይሆንም ምንም ነገር ይሁን ሀቂ ሃይማኖቲ እውነት በንጹህ እግዚአብሔር ይባርክልናል በዚህ ዓለም ድሃ ብንሆን ብንቸገር በዚያ ባለጸጎች እሱም ትሆን ነው የናላታል እሱም ደስታውን በምድር ጨርሷል አለ ነው ታውቃላችሁ አለ ደስታውን በምድር ጨርሷል ነው ያለኝ በቃኛል ማለትን ተምሬያለሁ ይላል ሐዋርያው ያለኝ ባለኝ እደሰታለሁ ስንስገበገሩ ስንሰስል ነው የሌለን ስንፈልግ ነው ሰይጣን የሚጠላ የሚሰርቅ እና እኛ ክርስቲያኖች ይህን ቃል አሁን ተማር እንግዲህ እነዚህ ነገሮች ትዕቢትን ስስትን ሶስቱን አራሰው ሰይጣን እንዲህ ብላ ካወቅ ሰምተን ለጊዜው ብለን ነው የምንሄደው ወይም ምን አይጣም ላይጥመልም ይችላል ከዚያ በኋላ ፕራክቲስ ወደ ስራ መግባት እንዴ ሆን ምን አይነሳው ራሴ ማሻሻል አለበት ተወጣለብኝ
እውነተኛ ክርስቲያን ለማ ለጠላት ሰይጣን ነው እጅ መሰጠው መሸነፈው ለምን የሚሆነው የሆነው ይሁን ቢርበኝም የተሻለ ነገር ያማገኛለሁ ብዬ አምላኬን አልክድም። ችሎታ አለኝ ምን አለ ብዬ ደግሞ አልታበይም በራሴ ብሎ ማለት ያስፈልጋል። ይህ ካልሆነ መሬለው እና ጌታ አርባ ቀን አርባ ሌሊት ጾመ ይላል። እንግዲህ ብዙ ምስጢሮች አሉት። አርባ ቀን አርባ ሌሊት ይሄ አርባ ቀን በመጽሐፍ ቅዱስ በአይሁድ ሕግ በጣም ትርጉም ያለው ነው። ሌላው ጾምን ሰራዬ ሕግ ስለሆነ ኢየሱስ ክርስቶስ ሕግን እየሰራ ነው። ጾምን ከገነት የሰው ልጅ የወጣው በምንድን ነው? ክርስቲያኖች በምንድን ነው የወጣው? እንግዲህ የመጨረሻ ቀን ከሆነ ትንሽ ባረዝምባቸው ወደታ ቆይ ወደታ ደግሞ ለቁለቁ ስላለች ይላል። መደምደሚያ ቀን ስለሆነ የሰው ልጅ ከገነት የወጣው በምንድን ነው? በመብል ነው። የሰው ልጅ ደግሞ እንደገና ወደ ገነት የመለሰው ምንድን ነው? በጾም ነው፣ ባለመብላት ነው። መብል ለኃጥአው መሰረት ነው ይላል። ኃጢአት ለመስራት ትልቁ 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 መብል ነው። ወደ ኃጢአት ስትሄዱ በልታችሁ ጠጥታችሁ ስካር አይደለም ወደ ኃጢአት የሚወስደው። ከራበው ከጠገበው ለራበው አዝናለሁ የሚሉ አባቶች የራበው ከሰስሮ ራሱ ስካር ይላል። የጠገበው ነው ምግብ ጥጋብ እየገፈታተረው ወደ ዝሙት የሚሄደው ወደ ግድያ የሚሄደው ለበሽታ ወደ ሳይንሱም ቢሆን ስንበላ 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 ስንጠግብ ነው ቅባቱ ኖሮ ጃውስ ወደ የፈጥሮ ደዌ በሽታ ቢያመጣብን። መብል ለኃጥአው መሰረት ነው እና በዚያ አሸነፈበት ዲያብሎስን። እንግዲህ ጾም አርባ ቀን አባቶቻችን ነቢያት አርባ አርባ ቀን እየጾሙ ነው የጌታን መምጣት የጠበቁት እነ ሙሴ እነ እዝራ እነ ሕዝቅኤል ሌሎችም ሁሉ አርባ አርባ። አዳም በተፈጠረ በአርባኛው ቀን ነው ልጅነትን አግኝቶ ወደ ገነት የገባው። ሙሴ በአርባ በደብረ ሲና ተራራ ላይ አርባ ቀን ጾሞ ነው ሕገ ኦሪትን የተቀበለው። ሕግ ወንጌልንም ደግሞ ጌታ አርባ ቀን ጾሞ ነው እኛን ለካሳም ነው ለትምህርትም ነው ለማዳንም ነው ጌታ የመጣው። ስለሆነ ሕግንም እየሰራልን ነው። በቃል ብቻ ሳይሆን ያዳነን ጌታ በተግባርም ነው። የአሁኑ ዘመን ሰዎች በወሬ ብቻ ነው ወሬ። በፖለቲካ ብትሄዱ ወሬ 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 ስራ የለም። በሃይማኖት በእኛ ብትሄዱ ወሬ ይበዛል ከስራው ይልቅ። በስራ ነው ጾም ሆነው ጾም ያሉ ጸልዮ ነው ጸልዮ ያሉ ሰግዶ ነው ስገዶ ያሉ ራሱን ለእኛ አሳልፎ ሰጥቶ ነው እናንተም ለእኔ አሳልፉና ስጡኛል ስለ እኔ ብላችሁ ድሃ ሁኑ ብሏል። ድሃ ብቶ ማየት ቢለቅፈ ቢያሳድሏችሁም ደስተኞች ሁኑ ነው ያለው። ስለ እኔም ስለ እናንተ ተድንቻለሁ፣ ተሰድጃለሁ፣ ተገረፍኩ፣ ተዋርጃለሁ። ያልሆን ምን ስለ እናንተ ለወገድ ያልሆንኩት ምን ነገር አለ ነው የሚለው። ስለዚህ ጾምን ሰራለን፣ ህግ ሰራለን፣ ተደገገልን፣ ዲያብሎስንም አሸነፈልን። አባቶቻችን ነቢያትም ከእግዚአብሔር በተቀበሉት አርባ አርባ ቀን እየጾሙ ነው ምድረ ርስትን የወረሱ ብዙ ስራ የሰሩት። የእነሱንም ትንቢት ሳያጎድል ሳይጨምር ቢያጎድል አጎደለ ይሉታል፣ ቢያተርፍ አተረፈ ይሉታል። የነቢያትን ግን እየተመሰካከሩ መሄድ ነው። የዛ አሁን ትውልድ ምንድን ነው? አንዱ የሰራውን አንዱ ያፈርሳል። የራሱን ብቻ እየቃመ የሌላውን ይሸራል። እግዚአብሔር እንግዲህ ከዚህ ነገር ይሰውረን። እንኳን ለጾመ አርባ አደረሰን። ጾማችን የበረከት የረድኤት ይሆንልን። በእውነቱ እዚህ ሀገር ላይ ስንፍና ባለበት ስራ በበዛበት በስም ተቸገረ። እኛ እንኳ ተወካዮች ነን፣ አገልጋዮች ነን፣ ቀረበ የገባንን ያለንን። እናንተ ግን እንደው ጾመን ጾማለሁ ሰግዳለሁ ብላችሁ የጠዋትን ማታም ወስናችሁ ጾመ አርባ ብላችሁ መገኘት ትልቅ መመረቅ ነው፣ መታደል ነው። እግዚአብሔር በደላችን ሳይመለከት በቸርነቱ ጾማችን የበረከት ያድርግልን፣ የጎደለውን ሁሉ ይሙላልን፣ ጸጋ በረከቱን ያሳጣን። እስከዚህ ድረስ ነው እንግዲህ ጾማችን። ይሄኛው ጾም ጾመ አርባ እስከዚች ድረስ ነው። ከነገ ጀምሮ ምትሪፋት በኋላ ወደ ሆሳዕና፣ ነገ የሆሳዕና ዋዜማ ነው። ሆሳዕና ራሱን ይቻለ ባል የራሱ ትርጉም፣ የራሱ ባህል፣ የራሱ ታሪክ፣ የራሱ ህይወት አለው። ራሱን የቻለ ነው ሆሳዕና።
አርባ ቀን ጌታ ይዞ ማት ይጸልያል ይችናል። ፈተናው በዚህ ጊዜ ይበዛውም ቤተ መንግስትም ስናየ በየኖርስኖርስም ስንመለከት ብዙ ጊዜ ፈተና ይበዛሉ። ለምን? ጾም ስለሆነ ጸሎት ስለሆነ ዝናብ በረከት የሚገኘው በዚህ ጊዜ ነው። በጾም አራ ብትመለከቱ ፈተና ይበዛል። ዛሬም እግዚአብሔር ከኛ ጋር እንደሆነ ያሳያል። መፈተን እኮ ጥሩ ነው። የምትፈተኑት እግዚአብሔር ከእናንተ ጋር ሲሆን እንዳይመስላችሁ። ጌታ የተፈተነው መፈተን ስላለበት ነው። ስራ ጠፋ አይደለም። ጥሩ ስራ ስትሰሩ ፈተና ይበጣባቸው። እግዚአብሔር ከፈተና ይሰውራችሁ። ከዚያ ደግሞ ህማማትም የራሱ ነው። አንድ ሳምንት ሙሉ ጌታን ፈርበት መከሩበት እንቀጥላለን። ከዚያ ደግሞ ምን ቅዳሜ ጾምና ትንሣኤ ራሱን የቻለ ነው። እስከዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ጸጋውን ያብዛልን። ዲያብሎስን ይጣልል። በቃል ኪዳኑ፣ በኪነ ጥበቡ፣ በመላእክቱ፣ በቅዱሳኑ በቸርነቱ ከገጸ ምድር ያጥፋልን። ቤተክርስቲያናችንን ከፈተና ይሰውርልን። እየጠቀሱ ቤተክርስቲያንን የሚፈታተናትንም ያስታግስልን። ያልከኛ ጋር ይሁን። በጸሎት ተነሱ።